ሰላምታችን በማስቀደም የዛሬ ነሐሴ 17 ቀን 2014 ዓ.ም የሰዓቱን ዜና ይዘንላችሁ የቀረብነው የእኛ ቴሌቪዥን የዜና ዝግጅት ክፍል ባልደረቦች ከመላው የስቱዲዮ ባለሙያዎች እና ቴክኒሻኖች ጋር በመሆን ነው። እንደምን አመሻችሁ። እንደተለመደው የሀገር ውስጥና የውጭ ዜናዎችን መራርጠን ይዘንላችሁ ቀርበናል። ከዜናዎቹ ጋር ተስፋ ይርጉ። መንግስት በአፋርና ሶማሌ ክልል አዋሳኝ አካባቢዎች ላለው ግጭት በቂ ትኩረት እንዲሰጥ ተጠየቀ። መንግስት በአፋርና ሶማሌ ክልል አዋሳኝ አካባቢዎች ላለው የእርስ በርስ ግጭት በቂ ትኩረት እንዲሰጥ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ጠይቋል። ኢዜማ ዛሬ ማክሰኞ ነሐሴ 17 ቀን 2014 ባወጣው መግለጫ የአፋርና የሶማሌ ክልል የጸጥታ ኃይሎች የሀገሪቱን ዳር ድንበር ለመጠበቅ ከህብረተሰቡ ጋር በመሆን በንቃት ከፊት ተሰልፈው እየከፈሉ ላለው መስዋዕትነት ልዩ ክብር እንዳለው ገልጿል። አክሎም ክልሎቹን ከሽብርተኞች በመጠበቅና በሀገር ህልውና ላይ የተቃጣን ትንኮሳ በመመከት እንደ ወትሮ ሁሉ ታሪክ የሚያስታውሰው ገድል እየፈጸሙ እንዳሉ የሚታወቅ ነው ብሏል። ኢዜማ የክልሎቹ አመራሮች ከህወሓትና አልሸባብ በኩል የተሞከረባቸውን ጥቃት ለመመከት ባሳዩት ትዕግስትና ቁርጠኝነት ልክ በሁለቱ ክልሎች አዋሳኝ ቦታዎች ላይ በተደጋጋሚ ለሚፈጠሩ ችግሮች ልዩ ትኩረት ሰጥተው ዘላቂ መፍትሄ ለማምጣት እንዲሰሩ ጥሪውን አቅርቧል። አያይዞም በአካባቢው የተከሰቱ የጎርፍ አደጋዎች፣ ጦርነት ያስከተላቸው መፈናቀሎች፣ በድርቅ ሳቢያ የተፈጠሩ ችግሮች፣ ከፍተኛ የሆነ የኑሮ ውድነትና የመሳሰሉት ጫናዎች በማህበረሰቡ የዕለት ተዕለት ኑሮ ላይ የፈጠሩት እንቅፋቶች ውስብስብ በሆነበት በዚህ ወቅት በሰላማዊ መንገድ ሊፈታ የሚገባው የአስተዳደር ወሰን ጉዳይ ዜጎችን ለተጨማሪ የሰላም እጦትና የደህንነት ችግር እንዲዳርግ መፍቀድ የሚያሳድረው ጉዳት ከክልሎቹ አልፎ ለአጠቃላይ ሀገሪቱ ስጋት ከመሆን በተጨማሪ ለውጭ ኃይሎች መግቢያ ቀዳዳ እንደሚከፍት መረዳት እንደሚያስፈልግም ነው ያመለክተው። በዚህ ረገድ የፌዴራሉ መንግስት የክልሎቹን ወቅታዊ ሁኔታ አስቸጋሪነት በመረዳት ለጉዳዩ ከፍተኛ ትኩረት ሰጥቶ በአካባቢው ተጽዕኖ ፈጣሪ የሆኑ የጎሳ መሪዎች፣ የሃይማኖት አባቶችና የሚመለከታቸው አካላትን ሁሉ በማስተባበር ዘላቂ ሰላም የሚሰፍንበትን መንገድ በአፋጣኝ ማፈላለግ ይኖርበታል ብሏል። የክልሎቹ አመራሮችም የማህበረሰቡን ጥቅምና የዜጎችን ሰላምና ደህንነት ቅድሚያ በመስጠት ዘላቂ መፍትሄ እንዲመጣ ከግማሽ መንገድ በላይ ተጉዘው ለጋራ ሰላምና ተጠቃሚነት መስራት ይጠበቅባቸዋል ሲል ኢዜማ በመግለጫው አስገንዝቧል። የሲዳማ ክልል ምክር ቤት በክልሉ ተግባራዊ የሚደረገውን የዞን አደረጃጀት ሊያጸድቅ መሆኑ ተገለጸ። ከምስረታው ወዲህ ባሉት 2 ዓመታት ያለ ዞን መዋቅር የቆየው የሲዳማ ክልል 4 ዞኖችና 1 የከተማ አስተዳደር የሚኖሩትን አዲስ አደረጃጀት በዚህ ሳምንት በሚደረገው የክልሉ ምክር ቤት ጉባኤ ላይ ሊያጸድቅ መሆኑ ተገልጿል። ለተጨማሪ መረጃ መሰረት ተገኝ። በሰኔ 2012 በይፋ የተመሰረተው የሲዳማ ክልል በነባር አወቃቀሩ 30 ወረዳዎችና 7 የከተማ መስተዳድሮችን የያዘ ነው። ክልሉ የበጀት ክፍፍል ሲያደርግም ሆነ ሌሎች መስተጋብሮችን ሲያካሄድ የቆየው ከእነዚህ ወረዳዎችና ከከተማ መስተዳድሮች ጋር በቀጥታ በመገናኘትም ነበር። የሲዳማ ክልልን በዞንና በከተማ አስተዳደር የማዋቀር ሂደትን የተመለከተ ጥናት ክልሉ ከመመስረቱ በፊት ቢያደርግም ተግባራዊ ሳይደረግ እስካሁን መቆየቱን 2 የክልሉ ከፍተኛ የመንግስት ኃላፊዎች ገልጸዋል። የሲዳማ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንታይ ከበደ የዞን መዋቅሩ ተግባራዊ ሳይሆን የቆየው አዲሱ ክልል በሁለት እግሩ እስከሚቆም ድረስ ሌሎች አደረጃጀቶችን እናቆይ ተብሎ ነው ሲሉ እስካሁን የዘገየበትን ምክንያት አስረድተዋል። የክልሉ የኮሚኒኬሽን አገልግሎት ጽህፈት ቤት ኃላፊ አቶ ፊልጶስ ናሁን በበኩላቸው ክልሉ አዲስ አደረጃጀት ከመሆኑ ጋር ተያይዞ ቢያንስ ሀገራዊ ሁኔታው እስከሚረጋጋና የክልሉ አደረጃጀትን መሬት እስከሚረግጥ የሌላ መዋቅር ጥያቄ ቆይ የሚል ውሳኔ ከዚህ ቀደም ተላልፎ እንደነበርም አስታውሰዋል። በዚህ ውሳኔ መሰረት የሲዳማ ክልል በነባር አወቃቀሩ ስር ካሉት ወረዳዎችና የከተማ አስተዳደሮች ጋር በቀጥታ ግንኙነት ሲያደርግ በመቆየቱ ለዞኖች ይመደብ የነበረውን ከ400 እስከ 500 ሚሊዮን ብር ማዳን መቻሉን አቶ ፊልጶስ ተናግረዋል። በክልሉና በወረዳዎች መካከል የዞን መዋቅሮች አለመኖር መደበኛ ስራዎች ላይ ጫና መፍጠሩን ግን የጽህፈት ቤት ኃላፊው አልሸሸጉም። መሀል ላይ ወረዳዎችን በቅርበት
የሚደግፍ ዞን ካለመኖሩ የተነሳ የክልል ቢሮዎች እስከታች ድረስ ወርደው ክትትልና ድጋፍ ለማድረግ አለባቸው። ይህ ደግሞ በክልል ቢሮዎች ላይ ጫና ፈጥሯል ሲሉ በሲዳማ ክልል የዞን አደረጃጀት ባለመኖሩ ምክንያት የነበረውን ችግር አቶ ፊሊጶስ አብራርተዋል። ፌዴሬሽኑ በመቀላቀል 10ኛ የሆነው የሲዳማ ክልል ቅድሚያ የሚሰጣቸውን የክልል አደረጃጀት ስራዎች ካጠናቀቀ በኋላ የትኩረት አቅጣጫውን ወደ ዞን መዋቅሩ ማዞሩን የክልሉ የስራ ኃላፊዎች ይናገራሉ። የሲዳማ ክልል የዞን መዋቅርን በተመለከተ በተካሄደው ጥናት ላይ ከሚመለከታቸው የባለድርሻ አካላት ጋር ውይይት ሲያደርግ መቆየቱንም ኃላፊዎቹ አክለው ገልጸዋል። በእነዚህ ውይይቶች ክልሉ የአቅጣጫ ስያሜ ያላቸው 4 ዞኖች እንዲኖሩት ከስምምነት ላይ መደረሱንም ገልጸዋል። ከ4 ዞኖችም በተጨማሪ ክልሉ 1 የከተማ አስተዳደር እንዲኖረው ከውሳኔ ላይ መደረሱንም አክለው ገልጸዋል። አዲስ የሚመሰረቱት 4 ዞኖች ስያሜ ሲዳማ ምስራቅ፣ ሲዳማ ማዕከላዊ እና ደቡባዊ ሲዳማ የሚሉ መጠሪያዎች እንዳሏቸው የሲዳማ ክልል ምንጮች ገልጸዋል። እነዚህ ዞኖች መቀመጫቸውን በሐዋሳ፣ ይርጋለም፣ አለታ ወንዶና ዳዬ ከተሞች እንደሚያደርጉም ምንጮቹ ጨምረው ገልጸዋል። ሐዋሳ ከተማ ከዞን ማዕከልነት በተጨማሪ ራሱን የቻለ የከተማ አስተዳደርም ሆኖ እንደሚቀጥል ተናግረዋል። በሲዳማ ክልል ህገ መንግስት መሰረት ተጠሪነቱ ለክልሉ መንግስት የሆነው የሐዋሳ ከተማ የራሱ አስተዳደር ምክር ቤትም ይኖረዋል ተብሏል። ነገ ሮብ ነሐሴ 18 ጀምሮ ለ3 ቀናት መደበኛ ጉባኤውን በሚያካሂደው የሲዳማ ክልል ምክር ቤት አደረጃጀቶቻቸው ይጸድቃሉ ተብሎ የሚጠበቀው 4 አዳዲስ ዞኖች ግን የየራሳቸው ምክር ቤቶች ይኖሯቸዋልም ተብሏል። የሲዳማ ክልል ኮሚኒኬሽን አገልግሎት ጽህፈት ቤት ኃላፊ ይህን የሆነበትን ምክንያትም ሲያብራሩ በክልሉ የተለየ ወረዳ ወይም ደግሞ በአካባቢ የተደራጀ ብሔረሰብ የለም፣ ሲዳማ ሆሞጂኒየስ ማህበረሰብ ነው፣ ዋና ተግባርን የሚፈጽመው ደግሞ የራሱ የምክር ቤት አለውም ሲሉ ተናግረዋል። የዞን አስተዳደሮች በክልሉ ርዕስ መስተዳድር ስር የተደራጁ አስፈጻሚ አካል መሆናቸው በሲዳማ ክልል ህገ መንግስት ላይ ተደንግጓል። የዞኖች አስተዳዳሪና ምክትል አስተዳዳሪን ጨምሮ የዞን አመራሮች ተመርጠው የሚሾሙት በክልሉ ርዕሰ መስተዳድር ሲሆን የአስተዳዳሪው ተጠሪነትም ለክልሉ ርዕሰ መስተዳድር ነው። የዞን ዋና አስተዳዳሪን ስልጣን የሚዘረዝረው የህገ መንግስቱ ክፍል የክልሉን ርዕስ መስተዳድር በመወከል ዞን ያስተዳድራል፣ እንዲሁም ደግሞ ስራዎችን ይመራል ይላል። ከአማራ ክልል መንግስት ጋር ጸብ ውስጥ የገቡ ታጣቂዎችን በተመለከተ አቶ ክርስቲያን ታደለ አቋማቸውን ገለጹ። ከአማራ ብሔራዊ ንቅናቄ አብን የስራ አስፈጻሚ ኮሚቴ አባልነት ራሳቸውን ያገለሉትና የምክር ቤት አባል የሆኑት አቶ ክርስቲያን ታደለ በማኅበራዊ ትስስር ገጻቸው ባሰፈሩት ጽሑፍ የአማራ ክልል መንግስት በክልሉ ምክር ቤት ስብሰባ ወቅት የምህረት አዋጅ አውጆ በፋኖ ስም የተደራጁ አንዳንድ የቡድኑ አባላት ወደ ሰላም እንዲገቡ የሚደረገውን ጥረት በባለቤትነት እንዲመራ ንግግር አድርገን የነበረ ቢሆንም ሳይፈጸም ምክር ቤቱ ለረፍት ተበትኗል ብለዋል። ጠቅላይ ሚኒስትሩ በተገኙበት የፓርላማ ስብሰባ ጭምር የወንድሞቻችን ጉዳይ ተነስቶ በአዳራሽም ከአዳራሽ ውጭም ብዙ የሀሳብ ልውውጦች አድርገናል ያሉት አቶ ክርስቲያን የፌዴራል መንግስት የፖለቲካና የጸጥታ አመራሮች ጉዳዩ በሰላም እንዲቋጭ ብርቱ ፍላጎት ነበራቸው አላቸውም። ነገር ግን ጉዳዩ እስካሁን ድረስ እልባት ያላገኘው በክልሉ መንግስት በኩል ባሉ መጎረባበጦች ምክንያት ብቻ ነው ብለዋል። አቶ ክርስቲያን ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ጭምር የመንግስት ምርጫ ሰላም ብቻ መሆኑን ተናግረዋል። በክልሉ በኩል ጉዳዩ ከግል ስሜት ከፍ ባለ መንግስታዊ ትከሻ እንዲይዝ ሁሉም በጎ ጫና እንዲያደርጉ ጥሪ አቅርበዋል። እየተደረገ ያለውን ጥረት ለማደናቀፍ የሚሞክሩ አካላት እውነታውን በመረዳት በጎ ሚና እንዲወጡ ሲሉ ጥሪ አቅርበዋል። የለሚ ኩራ ክፍለ ከተማ ሹማምንት ከኃላፊነታቸው መነሳታቸው ተገለጸ። ከተዋቀረ 2 ዓመት እንኳን ያልሞላው የለሚ ኩራ ክፍለ ከተማ ሹማምንት ከኃላፊነታቸው መነሳታቸው ተገልጿል። የክፍለ ከተማ ዋና ስራ አስፈጻሚ የነበሩትን ጨምሮ ሌሎች የስራ ኃላፊዎች ከኃላፊነታቸው የተነሱት በክፍለ ከተማው በተንሰራፋው ንቅዘት ምክንያት መሆኑ ተሰምቷል። የክፍለ ከተማው ዋና ስራ አስፈጻሚ ሆነው ትናንት ስራ የጀመሩት አቶ ጥላሁን ሮባ ለሸገር ሬዲዮ እንደተናገሩት ከኃላፊነታቸው ከተነሱት የክፍለ ከተማ ኃላፊዎች መካከል የመሬት ልማት ማኔጅመንት ጽህፈት ቤትና የግንባታ ፈቃድ ኃላፊዎች ከነ ምክትሎቻቸው ይገኙበታል ብለዋል። የአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ ነባር ኃላፊዎችን አንስቶ በአዲስ እየተካ ያለው ህዝቡ ያቅርብ የነበረውን የመልካም አስተዳደር በደል መነሻ አድርጎ ባደረገው ማጣራት ነው ሲሉ ስራ አስፈጻሚው ተናግረዋል። በተደረገው ማጣራት በክፍለ ከተማ ሌብነት መገኘቱንም ገልጸዋል።
በክፍለ ከተማው የሚሰጡ የመሬትና የግንባታ ፈቃድ አገልግሎቶች በንቅዘት በመበላሸታቸው ለጊዜው መቆማቸውን ዋና ስራ አስፈጻሚው ተናግረዋል። በለሚኩራ ክፍለ ከተማ በተለይ ከመሬትና ከግንባታ ፈቃድ ጋር በተያያዘ ከፍተኛ የሆነ ሌብነት እንደሚፈጸም በተደጋጋሚ መነገሩ ይታወሳል። ፋይላቹ ጠፍቷል የለም እየተባሉ በመቶ ሺዎች የሚቆጠር ገንዘብ ሲጠየቅበት ቆይቷል። ለሚኩራ ክፍለ ከተማ 11ኛ ክፍለ ከተማ ሆኖ የተዋቀረው አምና በጥቅምት ወር እንደነበረም አይዘነጋም። ግብጽ በታላቁ የህዳሴ ግድብ ዙሪያ የአረብ ሀገራት ጉባኤን ልታስተናግድ መሆኑ ተገለጸ። የግብጽ መገናኛ ብዙሃን እንደዘገቡት ፕሬዝዳንት አብዱል ፈታህ አልሲሲ በሜዲትራኒያን ባህር ዳርቻ በምትገኘው ኒው ኦላሜን አምስት ሀገራትን ያቀፈውን የአረብ ሀገራት ጉባኤ ሊያስተናግዱ እንደሆነ ለንባብ አብቅተዋል። የባህሬን፣ የተባበሩት አረብ ኤሚሬትስ፣ የኢራቅ እና የዮርዳኖስ መሪዎች ይሳተፋሉ ተብሎ ይጠበቃል። ውይይት እንደሚደረግባቸው ከሚጠበቁት ጉዳዮች መካከል በየመን፣ ሶሪያና ሊቢያ ያሉ ግጭቶች፣ በዚህ ወር መጀመሪያ ላይ የተካሄደው የእስራኤል ጋዛ ጦርነት፣ ግብፅ እና ሱዳን በአባይ ወንዝ ላይ በህዳሴው ግድብ ዙሪያ ከኢትዮጵያ ጋር ያላቸውን ውዝግብ በተመለከተ ይገኙበታል። በተያያዘ ዜና ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያና ለልማት ያለንን ቁርጠኝነት የሚያረጋግጥ ነው ሲሉ አምባሳደር ስለሺ በቀለ ተናግረዋል። በዋሽንግተን ዲሲ የኢትዮጵያ ኤምባሲ ለታላቁ የኢትዮጵያ ህዳሴ ግድብ የገቢ ማሰባሰቢያና የምስጋና ስነስርዓት የተካሄደ ሲሆን ለግድቡ ግንባታ የሚውል ከ70 ሺህ የአሜሪካ ዶላር በላይ ተሰብስቧል። ለህዳሴ ግድብ ድጋፍ ማሰባሰቢያ በተዘጋጀው ድረገጽ የተሰበሰበው 310 ሺህ ዶላርም ለመንግስት ገቢ ተደርጓል። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴ ግድብ በገንዘብ፣ በእውቀት፣ በውግንና በማኅበራዊ ትስስር ገጾች ቅስቀሳ፣ በምርምርና በተለያዩ መስኮች እያደረጉት ያለውን ድጋፍ አድንቀዋል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ በበኩላቸው የህዳሴ ግድብን ዘርፈ ብዙ ጥቅም የኢትዮጵያን የለውጥና እድገት ህልሞች ለማሳካት ልናውለው ይገባል ብለዋል። ተሳታፊዎችም ለታላቁ የኢትዮጵያ ህዳሴ ግድብ የሚያደርጉት ድጋፍ እንደሚቀጥል አረጋግጠዋል። የኤርትራ መንግስት ከብሔራዊ አገልግሎት የከዱና ያልተሳተፉትን እያሰሰ መሆኑ ተሰማ። የኤርትራ መንግስት ለዓመታት ሲተችበት ከቆየው የብሔራዊ አገልግሎት ጋር በተያያዘ በተለያዩ የሀገሪቱ አካባቢዎች ውስጥ አሰሳና ፍተሻ እያካሄደ መሆኑ ተሰምቷል። በየመንደሩ የታጠቁ የጸጥታ ኃይሎች ተሰማርተው ከሰራዊቱ የከዱና ወደ ሳዋ ማሰልጠኛ ላለመሄድ ተደብቀዋል ያሏቸውን ለመፈለግ መኖሪያ ቤቶችን እየፈተሹ መሆኑ ተገልጿል። የጸጥታ አካላት የሚፈልጓቸውን ሲያጡ ደግሞ ቤተሰቦቻቸውን አስወጥተው ቤታቸውን ማሸጋቸውን አድሃኖም የተባለ ኖርዌይ የሚኖር የአካባቢው ተወላጅ ከአካባቢው ነዋሪዎች የሰማውን በመጥቀስ ተናግሯል። ወታደሮቹ ከሰራዊቱ የከዱና ወደ ሳዋ ማሰልጠኛ ማዕከል ላለመሄድ የተደበቁ ወጣቶችን ስም ዝርዝር ከአካባቢው አስተዳደር ይዘው በመምጣት እየፈተሹ ሲያጧቸው ቤቱን ስለሚያሽጉት ሕፃናትና እናቶች አስከፊ ሁኔታ ላይ ይገኛሉ ብሏል። ለረጅም ጊዜ ተግባራዊ ሲደረግ የቆየው ይህ የኤርትራ ብሔራዊ አገልግሎት የጊዜ ገደብ የሌለው ከመሆኑም ባሻገር በቂ ክፍያም ስለሌለው በርካታ ወጣቶች የእረፍት ጊዜ ፈቃድ እየጠየቁ ጉልበት ሥራ እየሰሩ ወላጆቻቸውን ሲደግፉና ቤተሰባቸውን ለማስተዳደር ሲገደዱ እንደሚታዩ ተገልጿል። ይህ ሁኔታ በቅርቡ አሰሳ በሚደረግባቸው አካባቢዎች ብቻ ሳይሆን በመላው ኤርትራ ያሉ ወጣቶችን የሚመለከት ሲሆን ከአገልግሎቱ ከመሸሽ ባሻገር ወጣቶቹ በስደት ወደ ሌሎች ሀገራት ለመሄድ ከሚያስገድዷቸው ምክንያቶች አንዱ እንደሆነ ይነገራል። የሩሲያና የዩክሬን ጦርነት ሁለቱ መሪዎች ቢገናኙ ይቋጫል ሲሉ የቱርኩ ፕሬዝደንት ገለጹ። ፕሬዝደንት ኤርዶጋን ጦርነት ላይ ያሉት የሩሲያና የዩክሬን መሪዎች በአካል ቢገናኙ ችግሩ እንደሚፈታ ቢገልጹም ሩሲያ ግን ፑቲን ዘለንስኪን ከማግኘታቸው በፊት አደራዳሪዎች ስራቸውን መጨረስ አለባቸው ብለዋል። ባልደረባችን ማርቆስ ጎዴቦ ተጨማሪ አለው። የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶጋን ጦርነት ላይ ያሉት ሁለቱ ሀገራት የሩሲያና ዩክሬን መሪዎቻቸው በአካል ፊት ለፊት ቢገናኙ ችግሩ ይፈታል ሲሉ ተናግረዋል። ይህንን ያሉት ፕሬዝዳንት ረሲብ ጣይብ ኤርዶጋን የሩሲያንና የዩክሬን መሪዎች በአካል የማገናኘት ግብ እንዳላቸውም ጨምረው አስታውቀዋል። የቱርኩ መሪ ኤርዶሃን
ሀገራቱ ወደ ተኩስ አቁም እንዲገቡና ሰብአዊ እርዳታ ያለ ገደብ እንዲተላለፍ ማደራደር መጀመራቸው ይታወሳል። በዚህም መሰረት የሰብአዊ ድጋፍ እንዲተላለፍ ተደርጓል። ይሁንና ግን ችግሩን በዘላቂነት ለመፍታት የሀገራቱ መሪዎች በአካል ቢገናኙ እንደሚመርጡ ፕሬዝዳንት ኤርዶሃን ተናግረዋል። የዩክሬኑ አቻቸው ፕሬዝዳንት ቮሎዲሚር ዘለንስኪ ቀደም ሲል ጦርነቱን ለማቆም ብቸኛው መፍትሄ ከሩሲያ አቻቸው ቭላድሚር ፑቲን ጋር በአካል መገናኘት መሆኑን ገልጸው እንደነበር አይዘነጋም። ይህንንም ተከትሎ ፑቲንና ዘለንስኪ በአካል ሊገናኙ እንደሆነ ሲገለጽ ቢቆይም ክሬምሊን ግን ይህ ለጊዜው አይሆንም ብሏል። የሩሲያ ቤተ መንግስት ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ቭላድሚር ፑቲን ከዩክሬን አቻቸው ጋር በአካል ከመገናኘታቸው በፊት አደራዳሪዎቹ የጀመሩትን ስራ መጨረስ አለባቸው ብለው ነበር። የሩሲያና የዩክሬን ጦርነት ከተጀመረ 6 ወራት ያለፉት ሲሆን ሩሲያ በዩክሬን ላይ ልዩ ወታደራዊ ዘመቻ ያለችውን ጥቃት ከከፈተች በኋላ ምዕራባውያን ሀገራት በሩሲያ ላይ አለ የሚሉትን ፈርጀ ብዙ ማዕቀብ ሲጠሉ መቆየታቸው ይታወሳል። ይሁን እንጂ ቱርክ ግን ሀገራቱን የማደራደር ሚና እየተወጣች ነው የተባለው። ይህ በእንዲህ እንዳለ ዩክሬን 9000 ገደማ ወታደሮቿ በሩሲያ ጦር እንደተገደሉባት ገልጻለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይንም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ጦርነት ከጀመረች 6 ወራት ተቆጥረዋል። በዚህ ጦርነት ምክንያት ታዲያ ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገር ሲሰደዱ፣ በዓለም ላይ ደግሞ የነዳጅና ምግብ ዋጋ እንዲጨምር ዋነኛ ምክንያት ሆኖ ቆይቷል። የዩክሬን መከላከያ ዋና አዛዥ 6 ወራትን ባስቆጠረው ጦርነት ዙሪያ ማብራሪያ ከሰሞኑ ሰጥተዋል። ዋና አዛዡ በመግለጫቸው እስካሁን 9000 የዩክሬን ወታደሮች በሩሲያ ጦር መገደላቸውን ተናግረዋል ብሎ ሮይተርስ የዜና ምንጭ ዘግቧል። አሁን ላይ በሚሊዮኖች የሚቆጠሩ ዩክሬናውያን ሕፃናት ደህንነት ይፈልጋሉ ያሉት አዛዡ የሩሲያ ጥቃት በሁሉም የዩክሬን ከተሞች ሊፈጸሙ ይችላሉ ሲሉም አስጠንቅቀዋል። የዩክሬን ጦር አባላት ባለፉት 6 ወራት ውስጥ ከ45000 በላይ የሩሲያ ወታደሮችን እንደገደሉም ጭምር ዋና አዛዡ ተናግረዋል። ሀገራቸውን ከሩሲያ ለመጠበቅም 1 ሚሊዮን ዩክሬናውያን በሁሉም ግንባሮች ከሩሲያ ጦር ጋር እየተዋጉ እንደሆነም አዛዡ አክለዋል። አሜሪካንን ጨምሮ የአውሮፓ ሀገራት በሩሲያ ላይ ማዕቀቦችን በመጣል ላይ ሲሆኑ፣ በሌላ በኩል ደግሞ ለዩክሬን የጦር መሳሪያ በመለገስ ላይም ይገኛሉ። አሜሪካ ከሰሞኑ ለዩክሬን ተጨማሪ 800 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍ ማጽደቋ ይታወሳል። ፕሬዝዳንት ጆ ባይደን ከሩሲያ ጋር ቀጥታ ጦርነት ውስጥ ላለችው ዩክሬን ተጨማሪ 800 ሚሊዮን ዶላር ዋጋ ያላቸው የጦር መሳሪያ ድጋፍ ነው የፈረሙት። አሜሪካ የጦር መሳሪያውን ድጋፍ ያደረገችው ዩክሬን የኒውክሌር ጥቃት ከሩሲያ ሊያጋጥማት ይችላል በሚል ስጋት ነውም ብላለች። ለዜናው ጥንቅር ሮይተርስ፣ ቢቢሲን እና አላይንን በዋቢነት ተጠቅመናል። ክቡራትና ክቡራን ተመልካቾቻችን፣ አሁን ጊዜው የምጣኔ ሀብትን የምንከታተልበት ሰዓት ነው። ወደዛው እንተላለፍ። ጤና ይስጥልን የተከበራችሁ የኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል? የምሽቱን የምጣኔ ሀብት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ባደረግነው የምጣኔ ሀብት መረጃችን የምናገኘው በበጀት ዓመቱ 7.9 ሚሊዮን ቶን የደረቅ ጭነት አገልግሎት መስጠት መቻሉ ተገልጿል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በ2014 በጀት ዓመት 7.9 ሚሊዮን ቶን የደረቅ ጭነት አገልግሎት መስጠት መቻሉን ነው ያስታወቀው። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ ተቋሙ በ2014 በጀት ዓመት የእቅድ አፈጻጸምን አስመልክቶ ለመገናኛ ብዙሃን መግለጫ ሰጥተው ነበር። በመግለጫቸውም በበጀት ዓመቱ የኮቪድ-19 ወረርሽኝ፣ የሩሲያና ዩክሬን ጦርነትና ሌሎች ምክንያቶች በዓለም አቀፍ ደረጃ የንግድ መዛባት ማስከተላቸውን ነው የጠቆሙት። በተለይም በአፈር ማዳበሪያ፣ በብረት፣ በነዳጅ፣ በስንዴ፣ በበቆሎ፣ በሱፍ ዘይትና በሌሎችም የንግድ እንቅስቃሴዎች ላይ የንግድ መዛባትና መስተጓጎል መከሰቱን አስታውቀዋል።
በዚህም ውስጥ ሆኖ የኢትዮጵያ የባህር ትራንስፖርት ሎጂስቲክስ አገልግሎት ድርጅት በሺፒንግ በወደብና ሌሎች መሰል አገልግሎቶች በበጀት ዓመቱ 7.9 ሚሊዮን ቶን የደረቅ ጭነት አገልግሎት እንደሰጠ መናገራቸው ነው የተዘገበው። የጭነት አገልግሎቱ በዋነኝነት በጅቡቲ ወደብ የተሰጠ መሆኑን ጠቅሰው የድርጅቱ ዕቅድ አፈጻጸም 92% መሳካቱን ነው ያመለከቱት። በሌላኛው የምጣኔ ሀብት መረጃችን የምናገኘው የጋምቤላ ክልል በ2014 በጀት ዓመት ከ1200 ኪሎ ግራም በላይ ወርቅ ለብሔራዊ ባንክ ገቢ ማድረጉን አስታውቋል። የጋምቤላ ክልል በተጠናቀቀው የ2014 በጀት ዓመት 1206 ኪሎ ግራም ወርቅ ለብሔራዊ ባንክ ገቢ ማድረጉን የክልሉ የማዕድን ሀብት ልማት ቢሮ ኃላፊ ወይዘሮ አኳታቻም ተናግረዋል። የጋምቤላ ክልል ካለው የተፈጥሮ ሀብት በዋነኝነት የሚጠቀሰው ወርቅ ክልሉም ሆነ ሀገር ማግኘት ያለባቸውን ገቢ እያስገኘ አለመሆኑንም የቢሮ ኃላፊ ተናግረዋል። በዘንድሮው በጀት ዓመት የተገኘው የወርቅ ሀብት ከባለፈው ዓመት ከተገኘው 1212 ኪሎ ግራም ጋር ሲነጻጸር መጠነኛ ቅናሽ እንደተስተዋለበትም ተናግረዋል። በክልሉ ካለው የወርቅ ሀብት አንጻር የሚገኘው ገቢ ዝቅተኛ ነው ያሉት ኃላፊዋ፣ ለዚህም እንደ ምክንያትነት ያነሱት ደግሞ በኮንትሮባንድ ወደ ደቡብ ሱዳን ሀብቱ በህገወጥ መንገድ እንደሚወጣ ነው ያስታወቁት። በተጨማሪም በዲማ ወረዳ የነበረው የጸጥታ ሁኔታ ለቅናሹ ሌላኛው ምክንያት መሆኑንም ጨምረው አብራርተዋል። በህገወጥ መንገድ ከሀገር ከሚወጣው የወርቅ ሀብት በተጨማሪ የውስጥ ኮንትሮባንድ ፈታኝ እንደሆነም ኃላፊዋ ጨምረው ገልጸዋል። የወርቅ አዘዋዋሪዎችም ከአምራቾቹ ምርቱን በመቀበል በመሃል ከደላሎች ጋር በመሆን ወደ ብሔራዊ ባንክ ከመግባቱ በፊት ምርቱ እንደሚሸጥም ተናግረዋል። ክልሉ በተያዘው በጀት ዓመትም ያለውን የኮንትሮባንድ ንግድ ለመቀነስ እንደሚሰራም ገልጸው 1700 ኪሎ ግራም ወርቅ ለማዕከላዊ ባንክ ለማስገባት ማቀዱን ወይዘሮ አኳታቻም ጨምረው ነው የተናገሩት። በሌላኛው የምጣኔ ሀብት መረጃችን የምናገኘው የዩሮ የገንዘብ ምንዛሬ ለሁለተኛ ጊዜ ከአሜሪካ ዶላር ቅናሽ ማሳየቱ ተሰምቷል። ለዩሮ የገንዘብ ምንዛሬ ዝቅ ማለት በኃይል ዘርፍ ያለው ቀውስ መባባስና አሜሪካ የገንዘብ ፖሊሲዋን በይበልጥ ጥብቅ ማድረጓ እንደ አበይት ምክንያት ሆነው ተገልጸዋል። አሁን ላይ ዩሮ ከሐምሌ ወር አጋማሽ ጀምሮ ዝቅተኛ ደረጃ ላይ መድረሱ ነው የተነገረው። በዓለም አቀፉ የፋይናንስ ተቋም የገበያ ኃላፊ እንዳሉት ከሆነ የዩሮ የገንዘብ ምንዛሬ በኃይል አቅርቦት ላይ በተፈጠረው ቀውስ ምክንያት ተጎድቷል ብለዋል። ከዚህም ባለፈም በጋዝ አቅርቦት ላይ ሊፈጠር የሚችለው ችግርም የዩሮ ምንዛሬ ላይ ጥላውን እንዳጠላ የጀርመኑ ጋዜጣን ጠቅሶ የዘገበው ሺንዋ ነው። ጋዜጣው አክሎም ከፈረንጆቹ ነሐሴ 31 እስከ መስከረም 2 ባለው ጊዜ ውስጥ በኖርድ ስትሪም 1 የነዳጅ ማስተላለፊያ መስመር በኩል ወደ አውሮፓ የሚደርሰው የተፈጥሮ ጋዝ አቅርቦት ጋስፕሮም በጥገና ምክንያት እዘጋለሁ ማለቱን ለባለሀብቶቹ ስጋት መፍጠሩንም አስነብቧል። ሌላው ለዩሮ ገንዘብ አቅም መውረድ በምክንያትነት የተቀመጠው የአሜሪካ ፌዴራል ሪዘርቭ የወለድ ተመን ፖሊሲ ነው ያለው የጀርመን የሕዝብ ብሮድካስቲንግ ነው ተብሏል። ክቡራን ተመልካቾቻችን የምሽቱ የምጣኔ ሀብት መረጃዎቻችን አሁንም እንደቀጠሉ ናቸው። በመቀጠል የምንሸጋገረው ወደ ዕለቱ የወርቅ ዋጋና የምንዛሬ ዋጋ ይሆናል። የመረጃ ምንጫችን የብሔራዊ ባንክ ይፋዊ ድረገጽ ነው። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን ለምሽቱ ያዝናቸው የምጣኔ ሀብት መረጃዎቻችን ይህንን ይመስሉ ነበር። ከመረጃዎቹ ጋር ማርቆስ ጉዴ ቆይታ አደረግኩ። ሰናይ ምሽት። ስለ ምጣኔ ሀብት መረጃው ማርቆስ ጎዴቦን እናመሰግናለን። በቀጣይነት የስፖርት መረጃዎችን እንዲያቀብለን ኤፍሬም ታጠቅ ስቱዲዮ ገብቷል። አብረን እንከታተል። ጤና ይስጥልን፣ እንደምን አመሻችኋል ክቡራት ተመልካቾቻችን። ከሀገር ውስጥና ከባህር ማዶ ስፖርታዊ ዜናዎች ጋር ኤፍሬም ታጠቅ ነኝ።
አሰልጣኝ ወንድማገኝ ተሾመ ረዳት አሰልጣኛቸውን ይፋ አደረጉ። የ2015 የቅድመ ውድድር ዝግጅቱን በቀመጫውን በታደሰ ወንጀል ሆቴል በማድረግ በቀን 2 ጊዜ በሐዋሳ ከተማ ዝግጅቱን ያደረገ የሚገኘው ሲዳማ ቡና አሰልጣኝ ወንድማገኝ ተሾመን በዋና አሰልጣኝነት ከሾመ በኋላ አዳዲስ ተጫዋቾችን በማስፈረም እንዲሁም ውላቸው ተጠናቆ የነበሩ ነባር ተጫዋቾችን ኮንትራት በማደስ ወደ ዝግጅት መግባቱ የሚታወስ ሲሆን፣ አሁን ደግሞ የቅድመ ረዳት አሰልጣኙ ቾምቤ ገብረህይወትን ከአመታት ቆይታ በኋላ በድጋሚ በረዳት አሰልጣኝነት ወደ ክለቡ አምጥቷል። ስልጣናውን በሐዋሳ ከተማ የወጣት ቡድን ውስጥ መጀመሪያ ቻሉት አሰልጣኙ በመቀጠል ወደ ሲዳማ ቡና በማምራት ክለቡን በረዳት አሰልጣኝነትና ለጥቂት ጊዜም ቢሆን በዋና አሰልጣኝነት መስራት ችለዋል። በደቡብ ፖሊስ ነቀምት ከተማና በተጠናቀቀው የውድድር ዘመን በሐላባ ከተማ የዋና አሰልጣኝነት ሚና ሲሰጡ የቆዩት አሰልጣኙ አሰልጣኝ ወንድማገኝ ተሾመን ጥሪ ተከትሎ በይፋ የሲዳማ ቡና ረዳት አሰልጣኝ በመሆን በድጋሚ ክለቡን መቀላቀል ችለዋል። ዋይናልደም የኳታሩ ዓለም ዋንጫ ሊያልፈው ይችላል ተባለ። የሮማው አዲስ አማካይ በለምር ሜዳ ባሳለፍነው እሁድ አጋጠመውን የእግር ስብራት ጉዳት ተከትሎ በህዳርና ታህሳስ ለሚካሄደው የኳታር የ2022 የዓለም ዋንጫ የመድረሱ ነገር አጠራጣሪ ነው ተብሏል። የ31 ዓመቱ ሆላንዳዊ አማካይ በክረምቱ የዝውውር መስኮት በውሰት ውል ከፓሪስ ሴንት ዠርመን የጆዜ ሞሪኖን ሮማን መቀላቀሉ የሚታወስ ነው። ሮማ ተጫዋቹን በአግባቡ መጠቀም ሳይችል በረጅም ጊዜ ጉዳት እንደሚያጣውም የተረጋገጠ ነው ተብሏል። ሆላንድ በኳታሩ የ2022 ዓለም ዋንጫ በምድብ 1 ከአዘጋጁ ሀገር ኳታር፣ ሴኔጋልና ኢኳዶር ጋር መመደቧ ይታወቃል። ዩክሬን ሊጓን ዛሬ ተጀምራለች ተባለ። በሩሲያ የደረሰባት ወረራ ተከትሎ ስፖርታዊ ውድድሮችን ለ8 ወራት ከተቋረጡ በኋላ የሀገሪቱ ትልቁ ሊግ በዛሬው ዕለት ሻካታር ዶኔስክን ከሜታሊስት በሚያደርጉት ጨዋታ መካሄድ እንደሚጀምር ተገልጿል። ሊጉ ዛሬ ሲጀምር 65,000 ደጋፊዎች የሚያዝ አቅም ባለው ግዙፉ የሀገሪቱ ስቴዲየም ሲደረግ፣ ውድድሩ ያለ ደጋፊ በዝግ እንደሚደረግ ተዘግቧል። ተጫዋቾች በጨዋታ ወቅት የአደጋ ጊዜ ሳይኖሩ ሲሰሙ በስታዲየም ውስጥ ወደ ተዘጋጀላቸው የአደጋ ጊዜ ቦታም በፍጥነት እንደሚያቀኑ ተነግሯል። እኛ ዝግጁ ነን፣ ጠንካራ ነን የሚለው የሻካታሩ አምበል እና የብሔራዊ ቡድኑ ተጫዋች ቴራሳ ስፖንኮ ለዓለም ሁሉ የዩክሬያንን ሕይወት ብሎም አሸናፊነትን እናሳያለን ብዬ አስባለሁ ሲል ተናግሯል። ሁሉም የሊጉ ጨዋታዎች የሚደረግባቸው ስታዲየሞች የአደጋ ጊዜ መጠለያ ሊኖራቸው እንደሚገባም በግዴታ መልክ ተገልጿል። ዩክሬን ሊጓን በኬቭ ከተማ ብቻ በማድረግ በምትጀምርበት በዛሬው ቀን በሰንደቅ ዓላማና የነጻነት ቀኗን እያከበረችም ትገኛለች። ክብራት ተመልካቾቻችን፣ የሰዓቱ ስፖርት ዜና ይህን ይመስል ነበር። ዜናውን ያቀረብኩላችሁ እኔ ፍሬም ታጠቅ ነበርኩኝ። መልካም ምሽት። ስለ ስፖርታዊ መረጃዎቹ ኤፍሬም ታጠቅን እናመሰግናለን። የሰዓቱም የእኛ ቴሌቪዥን የዜና ጎጃ በዚሁ ተጠናቋል። ከዜናዎቹ ጋር ተስፋ ይርጉ ነበርኩ። ከቀሪ የእኛ ቴሌቪዥን ዝግጅት ጋር መልካም ቆይታ እንመኛለን። ሰላም ሁኑ።